ቅዱስ አህዱ አምላክ አሚን እንደምንቆያችው ቸርነቱ ብዙ የሚሆን በምህረቱ ይህን ጊዜ የሰጠን እግዚአብሔር ስሙ የተመሰገነ ይሁን የትምህርታችን ርዕስ የስደተኞች ተስፋ የሚል ነው ሶስተኛውን ክፍል እንጀምራለን የማቴዎስ ወንጌል ምዕራፍ ሁለት ከቁጥር 13 ጀምሮ ያለውን በጸሎት መንፈስ ሆነን እናነባለን እነርሱም ከሄዱ በኋላ እነሆ የጌታ መልአክ በህልም ለዮሴፍ ታይቶ ሄሮድስ ሕፃኑን ሊገድለው ይፈልገዋልና ተነሳ ሕፃኑንና እናቱንም ይዘ ወደ ግብፅ ሽሽ እስክነግረህም ድረስ በዚያ ተቀመጥ አለው እርሱም ተነስቶ ህፃኑንና እናቱን በሌሊት የያዘና ከጌታ ዘንድ በነቢይ ልጄን ከግብፅ ጠራሁት የተባለው እንዲፈጸም ወደ ግብፅ ሄደ ሄሮድስም እስኪ ሞት ድረስ በዚያ ኖረ ከዚህ በኋላ ሄሮድስ ሰብአ ሰገል እንደተሳለቁበት ባየ ጊዜ እጅግ ተቆጣና ልኮ ከሰብአ ሰገል እንደተረዳው ዘመን በቤተልሔምና በአውራጀዋ የነበሩትን ሁለት ዓመት የሞላች የሆናቸውን ከዚያም የሚያንሱትን ህፃናት ሁሉ አስገደለ ያን ጊዜ በነቢዩ በኤርሚያስ ድምፅ በራማ ተሰማ ልቅሶና ብዙ ዋይታ ራሄል ስለ ልጆቿ አለቀሰች መጽናናትንም አልወደደችም የሉምና የተባለው ተፈጸመ ቅዱስ እግዚአብሔር ቅዱስ አያል ቅዱስ ያው የማትለወጥ ከቅድስት ማርያም መድኃኒት ልትሆነን የተወለድክ ጌታ እናመሰግንሃለን በቸርነት በምህረት ታላቅነት ይህንን ጊዜ ያዘጋጀህልን የጸጋ ሁሉ አምላክ ክብርን አምልኮትን ውዳሴን ስግደትላ እንተ እናቀርብልሃለን ስለ ቸርነት ጉባኤያችንም በመንፈስ ቅዱስ በረከት እንድትባርክ የቃልህንም ደጅ እንድትከፍትልን ምስጢርህንም እንድታበራልን አቤት እንማጸናለን በጌታችን በመድኃኒታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽንላንተ ይገባሃል ከእርሱ ጋር ከመንፈስ ቅዱስም ጋር ትክክልም ይሆን ዛሬም ዘወትርም ለዘላለሙ አሚን የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን እረዕሳችን የስደተኞች ተስፋ የሚል ነው የስደተኞች ተስፋ የሆነው ኢየሱስ ክርስቶስ ለስደተኞች የመጽናናት ቃል የተናገረ ብቻ ሳይሆን ራሱም የተሰደደ ነው እሱ በነገር ሁሉ እንደ እኛ የተፈተን ነው ከኃጢያት በቀር ተብሎ የተጻፈለት ነው እንደኛ የታመሙ ሰዎችን እንደ እኛ የተጎዱ ሰዎችን እንደ እኛ በህማም ውስጥ ያለፉ ሰዎችን ማግኘት በራሱ ያረጋጋል ያጽናናል ችግሬን ህመሜን ጉዳቴን ሊረዱልኝ ይችላሉ የሚል ችግሬን ህማሜን ያለብኝን ጉዳት ሊረዱ ይችላሉ የሚል እምነት እንጥልባቸዋለን በእርግጥም በፈተና ውስጥ ካላለፉ ሰዎች ጋራ ስለ ፈተና ማውራት በጣም ከባድ ሊሆን ይችላል የታችን ኢየሱስ ክርስቶስ ግን የተሰደደ የስደተኞች መጽናኛ ነው መጽናኛ ነው የማቴዎስ ወንጌል ምዕራፍ ሁለትን ነው እያየን ያለ ነው ከቁጥር 12 ጀምሮ አሁንም እንቀጥላለን። ወደ ሄሮድስም እንዳይመለሱ በህልም ተረድተው በሌላ መንገድ ወደ ሀገራቸው ሄዱ ይላል ማቴዎስ ወንጌል ምዕራብ ሁለት ቁጥር 12 ሰብአ ሰገል የጥበብ ሰዎች ማለት ነው ትርጉሙ ተመራማሪዎች ናቸው መሰግላን ናቸው ጥበብ ኑሯቸው ነው ጥበብ መገለጫቸው ነው አንዳንድ ጊዜ ሀብት ሲመጣ ከእውቀትና ከጥበብ መዘጌት እንፈልጋለን ምክንያቱም ገንዘቤ አዋቂዎችንም ያዝልኛል የሚል እምነት ውስጥ እንገባለን ነገር ግን ገንዘብ የኪስ ሀብት ነው ጥበብ የአይምሮ ሀብት ነው ገንዘብ የሚዳሰስ ሀብት ነው ጥበብ የማይዳሰስ ሀብት ነው ገንዘብ የሚሰረቅ ሀብት ነው ጥበብ የማይሰረቅ ሀብት ነው ገንዘብ የሚያልቅ ሀብት ነው ጥበብ የሚበዝ ሀብት ነው ሰብአ ሰገል የጠቢባን ጠቢብ የሆነው ጌታችን ኢየሱስ ክርስቶስ ለሰብአ ሰገል ልደቱን ገለጠ እርሱ ለእውቀት እርሱ ለጥበብ እርሱ ለምርምር እርሱ እግዚአብሔር የሰራውን ነገር ለማወቅ ለሚጓጉ ሰዎች መገለጣለሁ ለእውቀት በፈጠንን ቁጥር ለጥበብ በፈጠንን ቁጥር እግዚአብሔር የሰራውን ነገር ለማወቅ በጓጓን ቁጥር ታላቅ መገለጥ እናገኛለን በመጽሐፍ ቅዱስ ውስጥ ከምናገኛቸው የአስተርዮ አውራዎች አንዱ ስጋዌ ነው ስጋዌውን ሰው ሁኑ መወለዱን ለሰብ ሰገል ገለጥላቸው እርሱ በጥቂት ሲፈልጉት በብዙ የሚገኝ አምላክ ነው ስለ ከዋክብት እያጠኑ እየመረመሩ የእግዚአብሔርን የእጅ ስራ እያደነቁ ሳለ ኮከበ ጽባ የሆነው ኢየሱስ ክርስቶስ ተገለጠላቸው ወደ ሄሮድስም እንዳይመለሱ በህልም ተረርተው ይህንን ህልም ባያገኙ ኖሮ ወደ ሄሮድስ ለመመለስ ለሰገዱለት ህፃን ሰይፍ ለመሳል ይበቁ ነበረ እግዚአብሔር ግን አንዳንድ ጊዜ የዋህነት የቅንነት ጉዟችንን ያግዘዋል ወደ ቅናነት ይመረዋል የብሉኪዳኑ ሳኦል ስራው መልካም ነበረ መስዋይትን ያቀረበው ለእግዚአብሔር ከዘረፋው ከምርኮ ነው ወርቅ ብር ያፈሰሰው እግዚአብሔር ግን ልቡን አይቶ ተጸየፈውች ጳውሎስ ስራው ክፉ ነው እስጢፋኖስን ያስገደለ ቤተክርስቲያን ያሳደደ ነው ነገር ግን ልቡ ቀና ነበረ ለእግዚአብሔር ቀንቶ ነበር ይህን ያደረገው እግዚአብሔር ቀናነትን ያግዛል ቀናነት ቢወላገድ እንኳ እግዚአብሔር ይመረዋል እግዚአብሔር ቀናዎችን ወደ ትክክለኛ መንገድ በማገዝ ወደ ትክክለኛ መንገድ በማድረስ የታወቀ ነው ወደ ሄሮድስም እንዳይመለሱ በህልም በሌላ መንገድ ወደ ሀገራቸው ሄዱ ወደ ኢየሩሳሌም ሳይሆን በዚያ በኩል አድርገው በኢያሪኮ በኩልም ሊሆን ይችላል በሌላ መንገድ ወደ ሀገራቸው ሄዱ ሰው ክርስቶስን ሲያገኝ በመጣበት መንገድ አይመለስም በሌላ መንገድ በአዲስ መንገድ ይሄዳል እርሱ አዲስ ራእይን አዲስ መንገድን عدیس هیوتن به مستات تا وگانو کبر مسکان علی رسولی هون النرسوم که دوباره حالا انهای گیت عمل آک به هلم هو هرورس از آنون لیگر لیف لیگو آل ناتن سا از آنون نان ناتون یز و دگیبس شش سکنگریم درس بزیا تک امت علو እግዚአብሔር በህልም ይናገራል ህልም ሁሉ ግን ከእግዚአብሔር ላይሆን ይችላል የእግዚአብሔር ቀጥተኛ መገለጡ ያለው በቃሉ ነው በቃሉ ነው ሄሮድስ ህፃኑን ሊገድለው ይፈልገዋልና ተነሳ ህፃኑንና እናቱን ይዘህ ጌታ ከተወለደ ከሁለት ዓመት በኋላ ህፃኑንና እናቱን አለ ከዮሴፍ ጋር ያላቸው ግንኙነት የትዳር ግንኙነት አይደለም ያ ቢሆን ኖሮ ህፃኑንና ባለቤትን ይል ነበረ ህፃኑንና እናቱን አሁንም ግብፅ ሶስት ዓመት ተቀምጠው ሲመለሱ አሁንም ህፃኑንና እናቱን ይዘ ተመለስን የተባለው ዮሴፍ የሚደንቅ ሰው ነው ወደኋላ ስለ ዮሴፍ ትንሽ እንመጣለን ኢየሩሳሌም ስትከፋም አንዳንድ ጊዜ ወደ ግብጽ መሸሽ ይኖራል መሸሽም አስፈላጊ የሚሆንባቸው ጊዜዎች አሉ መጋፈጥ አስፈላጊ እንደሆነ መሸሽም አስፈላጊ የሚሆንበት ጊዜ አለ ውጊያ የሚባለው አንድ አይነት ስልትን ብቻ የሚጠቀም አይደለም ብዙ አይነት ስልትን በመጠቀም ድልን ያበስራል መሸሽ አንዳንድ ነገሮችን በመሸሽ እናሸንፋለን መጽሐፉም ከዝሙት ሽሹ ነው የሚለው ቆማቸው አትደራደሩ ነው የሚለው ዮሴፍ ልብሱ በተያዘ ጊዜ ልብሱን ጥሎ ሸሸ እንጂ ጨርቄን ብሎ ቢዘገይ ይኖሮ ለጨርቁ ቅድስናውን ያጣ ነበረ ስለዚህ ዛሬም ስልኬ ላፕቶፕ ተይዟል ብሎ መመለስ አያስፈልግም ለቅድስና እንደ ዮሴፍ መሸሽ ጥሎ መሄድ ያስፈልጋል ሰው ንብረትን ዋጋ ሲሰጠው ህይወቱን ያጣል አንዳንድ ቦታዎች ቆመን የምንደራደርባቸው አይደሉም እምንሸሽባቸው ናቸው እስክ ድረስ በዚያ ተቀመጣለው መውጣቱ በምሪት ነው መመለሱም በምሪት መሆን አለበት እርሱም ተነስቶ ህፃኑና እናቱን በሌሊት ያዘና ከጌታ ዘንድ በነቢይ ልጄን ከግብፅ ጠራሁት የተባለው እንዲፈጸም ወደ ግብፅ ሄደ ሄሮድስም እስኪ ሞት ድረስ በዚያ ኖረ የሚደንቅ ነው ልጄን ከግብፅ ጠራሁት ለእስራኤል የተነገረ ነው ይሄ ቃል ይፈጸም ዘንድ እስራኤል ያለፉበትን ነገር ሁሉ ጌታ ስጋ ለብሶ አለፈበት እስራኤል በግብፅ ነበሩ እሱም በግብፅ አለፈ እስራኤል በበረሃ ተንከራተዋል እሱም በበረሃ ተንከራተተ አንዳንድ ጊዜ የምንወዳቸው የወጡበትና የገቡበትን ቦታ በታሪክ እናዘክረዋለን እንጓዝበታለን እንመለስበታለን የሚወደን ጌታ እስራኤል ከሺህ ዓመታት በፊት ያለፉበትን መንገድ ስጋ ለብሶ አለፈበት ስለዚህ ክርስቶስ የኔ ነገር አይሰማውም እንዴት ይባላል ከዚህ በኋላ ይላል ሄሮድስ ሰብአ ሰገል እንደ ተሳለቁበት ባየ ጊዜ አይደለም ጌታውን ገዳይ እንዳያደርጉት ነው የሆነው እሱ መሳለቅ አለው እነርሱ ግን ጌታውን እንዳይገድል የሚሰግድለትን እሱን እንዳይገድለው ነው የረዱት እጅግ ተቆጣ ሄሮድስ ባህሪው በጣም ቁጠኛ ነበረ እጅግ ተቆጣ ልኮ ከሰብአ ሰገድ እንደተረዳው ዘመን በቤተልሔምና በአውራጃው የነበሩትን ሁለት ዓመት የሆናቸውን ከዚያ የሚያንሱትን ህፃናት ሁሉ አስገደለ በሁሉ ቤት ለቅሶ ሆነ እነህ ህፃናት ለመሳም ያሳሳሉ ሄሮድስ ግለሰይፍም አልሳሳም የሄሮድስ ግምትና ፍርሃቱ ቀንቶ ነበረ ከሀያ አመት በኋላ ስልጣን ይናጣለዋለ ግን የቀረ ሶስት አመት ነው እኖራለሁ ባይ ነው ግን ማሽለው አሁንም ክርስቶስ የለም ወደ ግብፅ ተሰዷል የማይመለከታቸውን የቤተልሔም ህፃናት ገደለ ክርስቶስን እንዳይረሱት ሆነው የቤተልሔም ነዋሪዎች ተሳለባቸው ልጆቻቸውን ባሰቡ ቁጥር በመሲሁ ምክንያት ነው ይላሉ ይህን የመሰለ ታላቅ መከራ በሰባ ዓመት ምረት ደግሞ ገጥሟቸዋል ጌታ ስደቱ መስቀሉ መከራው በማለዳ ጀመረው በጠዋት ጀመረው ክርስቶስን ለማገልገል ስትወጡ በማለዳው ነው መከራ የሚጀምራችሁ በጠዋቱ ነው መከራ የሚጀምራችሁ ከጠዋት እስከ ማታ መስቀል ነው መስቀል ከተለየው ክርስትና አይደለም አለሙ እንዳይድን የሚፈልገው ሰይጣን በሄሮድስ ውስጥ አደራያቸው ስለዚህ የሰይጣን ዋነኛ ዓላማው የዓለሙን አዳኝ መግደል ነው የሄሮድስ ዋነኛ ዓላማው ደግሞ የስልጣኔ ተቀናቃኝ የሚለው መግደል ነው ሰይጣን አርቆ ነው የሚያስበው እስከ ሲኦል ነው የሚያስበው ህፃናቱ የሞቱት ስለማን ነው ስለ ክርስቶስ ነው የሚያቁ የሚያስተውሉ አይደሉም ግን ስለ ክርስቶስ የሞቱ ሁሉ ሰማይታት ይባላሉ የቤተልሔም ህፃናት ቀዳማውያን ሰማይታት ናቸው ቀዳሜ ሰማይት ስጢፋኖስ የምንለው ከሐዋርያት በፊት ስለሞተ ነው በጌታ ዘመነ ስጋዌ ቀዳማውያን የሆኑት የመጀመሪያ የሆኑ ሰማዕታት የቤተልሔም ህፃናት ናቸው ሄሮድስ ዳግማዊ ሄሮድስ ሄሮድስ ዳግማዊ ፈርዖን ሆነ ፈርዖን ወንድን ሁሉ የእስራኤልን ወንድ ሁሉ ገሎ ነበረ ሄሮድስም መሰለው ግብፅ ለምንድነ የተመረጠችው እስራኤል ትሻላለች ለኑሮ እስራኤል ግን አሁን ለህይወት ምቹ አይደለችም ስለዚህም ከመሞት እየተቸገሩ መኖር ስለሚሻል ወደ ግብፅ ተሰደደ የሚደንቅ ነው አንዳንድ ጊዜ ከሞት ለማምለጥ እየተቸገርን የምንኖርበትን ቦታ መምረጥ ያስፈልገናል ይሄ የሚያሳየን የጌታ ስደት የሚያሳየን ህይወትን እንድናከብርም ነው ያለ ጊዜው እንዳንሞት እንድንጠነጠቅቅም ነው ጌታን ፈለጉት አጡት የዓለም ህዝብ እየተቆጠረ ነበረ ፋይሉን አገላበጡ ሊያገኙት አልቻሉም ለምን ይመስላችኋል ጌታ የተመዘገበው በዮሴፍ ስም ነበረ ስለዚህም መሲሁን ከመዝገባቸውም ሊያገኙት አልቻሉም ዮሴፍ በክርስቶስ የማዳን አገልግሎት ውስጥ ትልቅ ሚና የነበረው ተራአዶ የነበረው ጻድቅ ሰው ነበረ አረጋዊ ዮሴፍ ዮሴፍን በጽንሰት ሰዓት እናገኘዋለን እመቤታችን ያለ ወንድ ዘር ነው የምትጸንሰው ዮሴፍ መጋረጃ ሆኖ ባይቆም ኖረው ያለ ወንድ የፀነሰች ሴት ያለ ህጋዊ ጋብቻ የፀነሰች ሴት በአደባባይ ተወግራ ትሞት ነበረ ዮሴፍ መጋረጃ ሆነ ዮሴፍን እያሰቡ አይሁድ አለፉት ያንን ተአምር ሁለተኛ በልደቱ ዮሴፍ አሁንም በልደቱ ዋጋ ከፈለ በዮሴፍ ስም እንዲመዘገብ ሁኖ ጌታ ሊያመልጥ ቻለ በስደቱም ዮሴፍ ነበረ እመቤታችንን እየተራዳ ጌታን እየተራዳ እስከ ግብፅ በረሃ ድረስ ማሰነ እኔ ሽማግሌ ይህን መከራ በዚህ ምሽት አልቀበልም አላለም ጌታ ለመከራ ከጠራም ክብር ነው ጌታ ለውርደት ከጠራንም አክሊል ነው ጌታችን ኢየሱስ ክርስቶስ በቤተልሔም ለሁለት ዓመት ያህል እንዴት ቆየ እንዴት ቆየ ለሁለት ዓመት ያህል እንዴት ቆየ ምናልባት በናዝሬት እመቤታችን በድንግልና መፅነሷ ታውቆ ሊሆን ይችላል ስለዚህም የዓለማውያን ጭንቅላት የሚያስበው እሷ ከሌላ እንደወለደች ከሌላ እንደጸነሰች አድርገው ነው በናዝሬት ያለውን ጉምጉምታ እስኪበርድ እስኪረሳ ድረስ በቤተልሔም ቆይቶ ሊሆን ይችላል በቤተልሔም በበረት ውስጥ ሆነ የቆዩት ዮሴፍ አናፂነት ነው ሥራው አናፂነት በሁሉ ሀገር ይሰራል በሁሉ ሀገር ይፈለጋል ስለዚህ በቤተልሔም እየሰራ እዛቸው በረት ደግሞ ምግብ እያያዘላቸው ይመጣ ይሆን ጌታ ሁለት ዓመት የሆነው በቤተልሔም ቆይቷል ከዚያ በቀጥታ ወዴት እንትሰደደው ወደ ግብፅ ከግብፅ መልስ ነው ወደ ናዝሬት የመጣው የተገደሉት የእስራኤል ወንዶች ናቸው ፈርዖንም ሄሮድስም ከሰይጣን ጋር በመተባበር አዳኙን ዘር ለማጥፋት የሰሩት ስራ ነው እንኳን የቤተልሔም ህፃናት አይደለም በግብፅ ያሉ በግብፅ የተገደሉ የእስራኤል ወንዶች ስለ ክርስቶስ የሞቱ ናቸው አዎ የህፃናት ሞት ነገስታት በህፃናት ሞት እንዳይጨክኑ እድሜ ያላቸው አገልጋዮች ደግሞ ለሰማይትነት እንዳይሳሱ ያስተምራል የቤተለየ ህፃናት ነገስታት በህፃናት እንዳይጨክኑ ይሄ ብቻ ደግሞ አይደለም እድሜ ያላቸው አገልጋዮች ለሰማይትነት እንዳይሳሱ ያስተምራል ሁሉም ሰው በክርስቶስ የልደት ቀን የሚጠብቀው ደስታን ነው ለህፃናት ሽልማትን ነው ግን የሆነው ለህፃናት ሰይፍ ነው ሄሮድስ በምድር ላይ ካሉ የመጨረሻ ሰላማውያን ወገኖች ጋር ተጣላ ጋር አንዱን ክርስቶስ ለማግኘት ብዙዎችን ገደለ ዛሬ ብዙ ክርስቲያኖችን የሚገድሉ አንዱን ክርስቶስን ያገኙ መስሏቸው ነው ለህፃኑ ኢየሱስ ህፃናት ሞቱ ለሰባኪው ኢየሱስ ደግሞ ሰባኪው ዮሐንስ ሞተ ህፃናትን መግደል ነገን መግደል ነው ህፃናትን በሞራል ህፃናትን በዘረኝነት ህፃናትን በክፋት ህፃናትን በቂምና በቀል ህፃናትን በሱስ ህፃናትን በሰይፍ መግደል ነገን መግደል ነው ያን ጊዜ በነቢዩ በኤርሚያስ ድምፅ በራማ ተሰማ ልቅሶና ብዙ ዋይታ ራሄል ስለ ልጆቹ አለቀሰች መጽናናትን አልወደደችም የሉምና የተባለው ተፈጸመ ራሄል ስለ ልጆቹ አለቀሰች ምን ማለት ነው ቤተልሔም የድሮ ስሞ ኤፍራታ ነው የራሄል ከተማ ነች ራሄል ሙታ የተቀበረችው በዚያች ቦታ ነው ራሄል የሞተችው በወሊድ ምክንያት ነው ብንያምን ስትወልድ የሞተችው ስለዚህ ኤፍራታ ቤተልሔም የራሄል የመታሰቢያ ከተማ የራሄል መቃብር ነበረች ራሄልን ስናስብ ኤፍራታን ኤፍራታን ስናስብ ራሄልን እናስባለን ራሄል ስለ ልጆቹ ማለት ቤተልሔም ስለ ልጆቹ አለቀሰች ማለት ነው ግልጽ ነው የምናገረው ይህ ብቻ አይደለም የኢየሩሳሌምና የቤተልሔም ነዋሪዎች በእጣ የወጣላቸው የነገድ ክፍፍላቸው ለሁለት ነገር ነው ለነገደ ይሁዳና ለነገደ ብንያም ነው ቤተልሔም የነገደ ይሁዳና የነገደ ብንያም እጣ ክፍል ናት ብንያም ደግሞ የማን ልጅ ነው የራሄል ልጅ ነው ራሄል ስለ ልጆቹ አለቀስ ብንያም አውያን ሙተዋልና ድምፅ በራማ ተሰማ ራማ የዮሴፍ ልጆች የኤፍሬምና የምናሴ ርስት ነው ዮሴፍ የማ ልጅ ነው የራሄል ልጅ ነው የምናገረው ገልጽ ነው ራሄል ስለ ልጆቹ አለቀሰች ድምፅ በራማ ተሰማ ነገደ ብንያም የመጀመሪያው የእስራኤል ንጉሥ የወጣው ከብንያም ነገድ ነው እሱ ማን ነው ሳኦል ነው ታላቁ ሐዋርያ ጳውሎስ ነገደ ብንያም ነው ራሄል ስለ ልጆቹ አለቀሰች ብዙ ትርጉም ይኖረዋል ለዛሬው ቀን ግን ራሄል ስለ ልጆቹ አለቀሰች የራሔል ከተማ ኤፍራታ ቤተልየም ስለ ልጆቿ አለቀሰች ብንያማውያን ልጆቿ ዘሮቿ አልቀዋልና ራሄል አለቀሰች ከሞተች ብዙ ዘመን የሆናት ራሄል እሱ አለቀሰች የሐዘኑን መራራነት የሐዘኑን አድራሻዎች እየጠቆመን ያለው ቁጥር 18 ማቴዎስ ምዕራፍ 2 ቁጥር 18 ሄሮድስም ከሞተ በኋላ ሞት አይቀር ከሞተ በኋላ እነሆ የጌታ መልአክ በግብፅ ለዮሴፍ በዕልምት አይቶ የሕፃኑን ነፍስ የፈለጉት ሞተዋልና ተነሳ ህፃኑንና እናቱንም ይዘ ወደ እስራኤል ሀገር ሂድ አለ ሄሮድስ ከሶስት ዓመት በኋላ ሞተ በበሽታም እየተሰቃየ ሳለ ነው እነዚህን ሁሉ ህፃናት የገደለው እንደው ልዳን እንጂ በሰላም መስለሙት እንዶ አይባልም አላለም በህፃናት ጨከነ ጌታ ወደ ግብፅ ተሰደደ በዚህ የግብፅ መንገድ ላይ የተሰደዱ ብዙ ሰዎች ነበሩ አንዱ ነብይ ኤልያስ ነው ነብዩ ኤልያስ ተስፋ ቆርጦ ወደ ግብጽ መንገድ ወደ ሲና ወደ ኮሬብ ተሰዷል ጌታ ለስዱዳን ተስፋ ለመሆን ወደ ግብጽ ተሰዷል ልዩነቱ ነው ከለምለሟ እስራኤል ወደ ደረቋ ምድር ጌታ ተሰደደ ዛሬም ከለምለሟ አፍሪካ ወደ ደረቀ አረብ ምድር የሚሰድ የሚሰደድ ብዙ ወገን ነው ያለው ዛሬ የሚሆነው ጥንት ሲሆን የነበረው ነው እስራኤል እስራኤልን በሲና የመራ ጌታ እስራኤልን በእግሩ ረገጠ ሲናን በእግሩ ረገጠ እስራኤልን በሲና የመራው ሲናን በእግሩ ረገጠ እግዚአብሔር አስቀድሞ ያስባል ሰብአ ሰገል እጅ መንሻ አድርገው ምን አቀረቡ ወርቅ አቀረቡ ለግብፅ ስደቱ የተደረገ ስጦታ ነበረ በስደታቸው እንዳይቸገሩ በስደታቸው እንዳይጎሳቆሉ እግዚአብሔር አስቀድሞ አዘጋጀ የምንለው ነገር አለ አይደለ እከክ ሰጥቶ ጥፍር አይነሳ የምንላለን መከራ ሰዶ አጽናኝ አይነሳም። መከራ ሰዶ እግዚአብሔር መትረፊያውን ማምለጫውን አይነሳም። የሚገርመው ለእስራኤል በሲና ታምር ያደረገ ለራሱ ግን ታምር አላደረገም ቤታችን ከአህዛብ በመጣ እጅ መንሻ ወደ አህዛብ ሀገር ተሰደደ ሄሮድስ እስኪሞት ድረስ በግብፅ ተቀመጠ ዛሬ ጥገኝነት የሚጠይቁ ሰዎች አሉ ዋዳንድ ሀገሮች ላይ ጥገኝነት የሚጠይቁት የአገሩ መንግስት አያኖረኝም ብለው ነው ስለዚህ ያ መንግስት እስኪወርድ ያንጉስ እስኪሞት ድረስ ከዚ ሀገር መውጣት አይችሉም በጌታ የሆነው እንደዚህ ነው ሄሮድስ እስኪሞት ድረስ ከግብፅ አልወጣም። ሄሮድስ ሞተ ቆስሎ ተልቶ ነው የሞተው ባለፈው እንደተናገር ነው ሊሞት ሲል መቼም ለእኔ የሚያለቅስልኝ የለም ከአይሁድ ሊቃውንት ከአይሁድ እውቅ ሰዎች ሰብስቡልኝ አለ ሰብስበው ቤተ መንግስቱ እንዲቀመጡ እንዲከበቡ አደረገ ተናዘዘ እኔ ልክ ነፍሴ ከስጋ ስትወጣ እነሱንም ረሽኗቸው አለ ህዝቡ ለነሱ ሲያለቅስ ለእኔ የተለቀሰ መስሎ አለም ታሪክ ይጽፍልኛል አለ የሚገርመው ነፍሱ ከስጋ ስትወጣ እህቱ እነኛን ሰዎች ፈታች በሚገርም ሁኔታ መላው እስራኤል አልቅሶ ቀበረው ቀባሪ በፈጣሪ ይባላል በዚህ አለም ላይ ክፉ ሄሮድስም ከባሪ አላጣ ወገኖቼ ከባሪ አላጣ ለቀብራችን ማማር ሳይሆን ለነፍሳችን ማማር ነው መጨነቅ ያለብን ሰው የሚቀብረው ለውለታ ብሎ አይደለም ለጤናው ብሎ ነው እንዳንሸተው ብሎ ነው እንዳንበክለው ብሎ ነው እኛ ማሰብ ያለብን ለነፍሳችን ነው ብዙ ሰው ሞቼ ትቀበራለሁ ይላል ሞቼ የተገባለው ነው የሚለው ክርስቲያን ስለ ቀብራችን ሳይሆን ስለ ህይወታችን ማሰብ ያለብን እርሱም ተነስቶ ህፃኑንና እናቱን ያዘና ወደ እስራኤል ሀገር ገባ በምሪት መሰደድ በምሪት መመለስ አይገርምም በአባቱም በሄሮድ ስፈንታ አርኬላዎስ በይሁዳ እንደነገሰ በሰማ ጊዜ ወደዛ መሄድን ፈራ በህልምም ተረርቶ ወደ ገሊላ አገር ሄደ አንዳንድ ጤናማ ፍርሃቶች አሉ ጤናማ ፍርሃቶች እድሜን ከሚያረዝሙ ነገሮች አንዱ ናቸው አርኬላዎስ በአራት ዓመተ ምህረት ገደማ የነገሰ ነው አርኬላዎስ በስድስት ዓመተ ምህረት ገደማ ስልጣኔን ይቀናቀናሉ የሚላቸውን ሶስት ሺህ ሰዎች በቤተ መቅደስ ገሏል አርዷል ስለዚህ ጌታ ወደ ኢየሩሳሌም ሳይሆን ወደ ላይ ወደ ሰሜን ወደ ናዝሬት የሚሄዱ ትክክል ነው ሄሮድስ ቢሞትም ሄሮድስ ተተክቷል ገዳይ ቢሞትም ገዳይ ተተክቷል በነቢያት ናዝራዊ ይባላል የተባለው ይፈጸም ዘንድ ናዝሬት ወደምትባል ከተማ መቶ ኖረ ናዝሬት የተናቀሽ ናት እንደ ቤተልሔም ከናዝሬት መልካም ሰው ሊወጣ ይችላልን ሰላሳ 30 አመት ያሳለፈው ቤት ነው መልሱልኝ በናዝሬት ነው በናዝሬት ነው ለምን ስንል መሰወር ፈልጓል ለመሰወር ደግሞ አልባሌ ከተማ የተናቀች ከተማ ትረዳለች ጌታ በናዝሬት ሰላሳ አመት ድረስ ቆየ ብቻ አይደለም ናዝራዊ ይባላል ኢየሱስ ናዝራዊ እንላለን አይደለ ናዝሬታዊ ማለታችንም ነው የብሉ ኪዳ ናዝራውያን አሉ ከነሱ ላይ ናዝሬታዊ ነው ናዝሬት ማለት የቃሉ ትርጉም ንጉሳዊ በትር ማለት ነው ስለዚህ ንጉሱ ክርስቶስ ንጉሳዊ በትር የሚል ትርጉም ወዳላት ወደ ናዝሬት መቶ ኖረ ወደ ቤተልሔም ሳይመጣ ተሰውሮ ኖረ ምክንያቱም የቤተልሔም ሐዘነተኞች የልጃችን አስገዳይ መጣ እንዳይሉ ጌታ ለምን ተሰደደ እሱን እያየን ትምህርታችንን እንፈጽማለን አንደኛ ያለ ጊዜው ላለመሞት ነው በእግዚአብሔር ጊዜ ተወርለናል በእግዚአብሔር ጊዜ መሞት ያለብን ያለ ጊዜው አለመሞት ንሽም ተማሪ ትምህርት ቤት ይማራል መንገደኛው ሲያልፍ ገብቶ ደውሎለት አይወጣም ስልጣን ያለው የትምህርት ቤቱ አካል ሲደውል ነው ያለ ጊዜው እግዚአብሔር ሳይደውል ማለት ሳይደውል ሰው መሞት የለበትም ለዚህ ነው እግዚአብሔር መግደልም ማዳንም ስልጣኑ ነው ሰው በራሱ ሲወስን የሚጠየቀው በስልጣነ እግዚአብሔር ነው የገባው ይሄ የአምልኮት ክህደት እግዚአብሔር የለም ብሎ እንደመናገር ነው ሰው በራሱ ህይወት ላይ መወሰኑ የህይወት ባለቤት እግዚአብሔር ነው ተማሪ ለራሱ ደውሎ አይወጣም ሰው ለራሱ ደውሎ መሞት አይገባውም ጌታ ያለ ጊዜው ላለመሞት መጀመሪያ የተጠነቀቀው በቤተልሔም ነው ከዚያ ደግሞ ራስን ወርውር አለው በገዳ መቆሮንቶስ ፈታኝ ነው ጌታ አሻላለው አይሁድ ከገደል ሊወረውሩት ነበር ተሰውሮ ሄደ በመጨረሻ በአባቱ ፈቃድ በመስቀል ላይ ሞተ እግዚአብሔር ጊዜ ብቻ ሳይሆን በእግዚአብሔር ጊዜ ለመሞትም ጠንቃቃ መሆን አለብን በእግዚአብሔር ጊዜ እንደተወለድን በእግዚአብሔር ጊዜ ለመሞትም ጠንቃቃ መሆን አለብን። ሁለተኛ ጌታ መሰደዱ ምድር አህዛብን ለመባረክ ነው በአገልግሎት ዘመኑ ከእስራኤል ብዙ ለመውጣት ጊዜ አላገኘም ሰላሳ ዓመቱን እናቱን ነው ያገለገለው ሶስት ዓመት ደግሞ ሰሜያ አባቱን ነው ያገለገለው ከእስራኤል ምድር ለመውጣት ጊዜ አላገኘም ምናልባት ወደ ሶሪያ ድንበሮች ደርሶ ሊሆን ይችላል ስለዚህም ምድር ምድር አህዛብን በማለዳው ምድራ በማለዳው ለመጎብኘት ለመባረክ ወደ ግብፅ ተሰደደ ሶስተኛ መሰደዱ ለስደተኞች ተስፋ ለመሆን ነው ከዚያን ጊዜ ጀምሮ እስከ ዛሬ ድረስ ስደተኞች አሉ እስራኤላውያን ለዘመናት በስደት የሚታወቁ ህዝቦች ናቸው ጌታ ለስደተኞች ተስፋ ለመሆን ተሰደደ ዛሬም ለስደተኞች ተስፋቸው እግዚአብሔር ነው እኛ እንኳ ድሃ የምንባል ህዝቦች ብዙ ስደተኞች እናስተናግዳለን ምክንያቱም የሚሰደድ ሰው ሞትንም ፈርቶ የሚመጣ ሰው ነው ግድ ባለጠጋ ሀገር አይሄድም። ጌታ ግን የስደተኞች ተስፋ ነው አራተኛ ስለ ጽድቅ ለሚሰደዱ መጽናኛ ለመሆን ነው ስለ ጽድቅ የሚሰደዱ ምንድ ናቸው አለ ብፅዋን ናቸው አለ እራሱ ግን ተሰዱ አሳየ እሱ የኖረውን ነው ያስተማረን አምስተኛ ስደተኛውን አዳም ለመመለስ እንደመጣ ሊያሳይ ነው አዳም ከገነት አዳም ከህይወት አዳም ከእውነት ተሰዶ ነበረ እሱን ለመመለስ እንደመጣ ሊያሳይ ጌታ ተሰደደ ዛሬ በአለም ላይ የስደተኞች ቀን ይከበራል የጌታችን ስደት በቤተ ክርስቲያን ለወራት ይከበራል መሰደዱ መመለሱ ስደቶች ብዙ ምክንያት አላቸው ማቴዎስ ሁለትን ስናነብግን የስደት አንዱ ምክንያት አንባገነን ነገስታት ናቸው አንባገነን ነገስታት ናቸው ስደተኞች ብዙ አይነት ፈተናን ያስተናግዳሉ የስደተኛ ፈተና በጣም ብዙ ነው ሴቶች ይጎዳሉ ህፃናት ይጎዳሉ ወጣቶች ይጎዳሉ ዛሬ እንደምንሰማው የሰው የውስጥ አካል ሁሉ ይሰረቃል ይህንን የሚያደርጉት የተማሩ ሰዎች ናቸው ትምህርት ፈራያ እግዚአብሔር ከሌለበት ፊስ የሚገባውን ሌባ መሀይም ስንለው ኖረ አንጀት ኩላሊት ውስጥ የሚገቡ ሌቦች ማሀይም ናቸው እግዚአብሔር ካረዳ እውቀት አይደውጥም የህይወት እውቀት ከህይወት አምላክ ነው የሚገኘው ስደተኞች ብዙ ፈተና ያስተናግዳል ልናዝንላቸው ልንጸልላቸው ይገባል ስደት ግን የሚያበቃበት ጊዜም አለ ያቱም ጌታ ከስደት ተመልሷል ምን እንማራለን ስለ ጌታ መሰደድ በረከት ነው እሱ ቀዳሚያችን ሆኗል እኛ ተከታዮች ሆናለን ስለ ጌታ መሰደድ አንዳንድ ከሰው አይምሮ መሰደድ ሰዎች እንደ ሰው ጨርቁን እንደጣለ ሰው ይቆጥሩናል መሰደድ በረከትም ነው ሁለተኛ ስደተኞችን ማሰብ ጌታን በስደቱ እንደመርዳት ነው እኛ የግብፅ ነዋሪዎች ብንሆንና በእኛ በር ጌታ ቢያልፍ ምን እናደርግለት ነበረ ዛሬ በበራችን ለሚያልፉ ስደተኞች ራይ ማድረግ አለብን ሶስተኛ ስደቱን ስናስብ ከተግባር ጋር መሆን ይገባዋል የጌታን ስደት እናስባለን በእውነት ግን ስደተኞችን በመጎብኘት በመርዳት በማገዘም ሊሆን ይገባዋል ቤተክርስቲያን ከውርሃ መስከረም መጨረሻ ጀምሮ እስከ ወረሃ ህዳር መጀመሪያ ሳምንታት ስደተኛውን ጌታን ስደተኛዋን ድንግል ማርያምን በማሰብ ለስደተኞች ትጸልያለች ተስፋውም ለስዱዳን በማለት ስዱድ ኢየሱስን ስደተኛ ኢየሱስን ታመሰግነዋለች ክብር ምስጋና ለአምላካችን ለእግዚአብሔር ይሆን የሁሉም ጥያቄዎች መልስ በቤቱ አለ የሁሉም ጥያቄዎች መልስ በእርሱ ዘንድ አለ እግዚአብሔር ለስደተኞች መጽናናትን መልካም መጠጊያን በበረከት በረዴት መመለስን ያድልልን አምላካችን እግዚአብሔር ሆይ እናመሰግናሃለን ስለሰጠን ጊዜ ስለ በጎ በረከት ክብርም ምስጋናም ውዳሴ አምልኮት ለአንተ ይሁን እንደ ቸርነት ዛሬም በምድር ላይ ላሉ ስደተኞች ሀገራቸው የትውልድ ስፍራቸው ምድራቸው ያገለገሉበት የኖሩለት ስፍራ ሁሉ አለመች ብሏቸው የራቁትን ሁሉ ደግሞ በመልካም እንድታስብ አቤት ሆይ እንደ ቸርነት ሰንካላውን አስተካክለ ጎደሎም ወልተ ደግሞ እንድትመልሳቸውን ማለዳሃለን ስለ ቸርነት ዛሬም በየመጠለ ያውላሉ ስደተኞች በየባህር ለሚማስኑ በየበረሃ ለሚንከራተቱ እየተጠራጠሩ ለሚጓዙ መንገዳቸው ደስታ የሌለው በባህር ላይ ቢጓዙም እየተዝናኑ ሳይሆን እየታወቁ እየተጨነቁ ነፍሳቸውን ሸጠው ለሚጓዙ ስደተኞች ምህረት እንድታደርግ እንለምናሃለን በዚህ ሰዓት በረሃብ አለንጋ እየተገረፉ ሰው ሆነው በሰው እየተጨነቁ ላሉ ስደተኞች አንተ መራራትን ታዳጊ ክንድህን እንድትልክ እንማጸናለን የእኛንም ፍጻሜ በቸርነት አሳምርልን በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ፅን ለአንተ ይገባሃል ቅርሱ ጋር ከመንፈስ መንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘውትርም ለዘላለሙ አሚን Thank mm -hmm. you.